ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ዋላችሁ? በያላችሁበት ሰላማችሁ ይብዛ ይበል እያልን እንግዲህ በመዝናኛው ዙሪያ በኢትዮጵያ ኢንተርቴንመንት ዙሪያ የተለያዩ አዳዲስ ዜናዎች አሉ። በተለይ አንድ ትልቅ ዜና አለ ለአዲስ አበባ ተከታታዮች። ጉዳዩ እንግዲህ አርቲስት ሰላማዊት ዮሐንስን ይመለከታል። በብዙ በተለያዩ የሙዚቃ ቪዲዮዎቿ መናቀት ታዋቂዋ ወጣት አርቲስት ሰላማዊት ዮሐንስ ከሃሁቢትስ ጋር ተጣምራለች። ሃሁቢትስ እንደምታውቁት ሰላም ጋር ዞማዋ የሚለውን ዘፈን አብሮ ሰርቷል ይሄ ልጅ ማለት ነው። እንግዲህ የተለያዩ ነገሮች ሲባሉ ነበር ሰሞኑ። እሷም በኢንስታግራም ገጿ ፎቶ ለቃ ነበር፣ እሱም እንደዚሁ በኢንስታግራም ገጹ አብረው ተያይዘው ፎቶ ለቀው ነበር። ነገር ግን ያው ሙሉ መረጃ ስላልነበረን ተጠብቀን ነበር። አሁን ግን ይፋ አውጥተውታል። ሰላማዊትና ሃሁቢትስ እንግዲህ ተጣብሷል ማለት ነው። እንደሰማነው ከሆነ እንግዲህ ሰላማዊትና ሃሁቢትስ በቅርቡ የሚጋቡበትን ቀን ይፋ ያደርጋሉ ተብሎ እየተጠበቀ ነው። በጣም ደሳስ የሚሉ ዘፈኖች አሏት። አማርኛ በትግርኛ ላይ በደንብ ትታወቃለች። ዞማዋ፣ ሰናይ፣ አሁን ደግሞ ደስ ይበልኖ የሚለውን የትግርኛ ዘፈን እንደዚሁም የተለያዩ ዘፈኖቿን ይሄ ልጅ ሃሁቢትስ ያው እንደሚታወቀው ራፐር ነው፣ ሲያግዛት ነበረ። እንደዚሁም ፕሮዲውሰር ነው፣ ሙዚቃዎች ፕሮዲውስ ያደርጋል። እና ዞማዋንም አሁንም በቅርቡ የለቀቀችውንም ደስ ይበልን ነው እሱ ነበረ ዳይሬክት ያደረገላት። እንዴት ተገናኙ ለምትሉ እንግዲህ እንደሰማ ነው ከሆነ ከሁለት ዓመት በፊት ይሄ ዞማዋን ሲሰሩ ነው እንደተገናኙ የሰማ ነው። ከዛ ጊዜ ጀምሮ እንግዲህ በዛ ስራ ተዋውቀው ዘፈኑ የምታስታውሱት ከሆነ በጣም በጣም ኢትዮጵያ ውስጥ ተደማጭነት ነበረውና በደንብ ነበረ እዛ ሙዚቃ ላይ አክት አድርገው በደንብ ነበረ የሰሩት ክሊፑን። ከዛ ጊዜ ጀምሮ እንግዲህ ግንኙነታቸው ጠንክሮ መጨረሻ ላይ እንግዲህ ከሁለት ዓመት በኋላ የድብቅ ፍቅራቸውን ይፋ ለማውጣት እንደተዘጋጁና በአሁኑ ሰዓት የሚጋቡበትን ጊዜ እንደሚገልጹ እየተጠበቀ ነው። ባለፈው የምታስታውሱ ከሆነ ሰይፉ ላይ ቀርባ ጓደኛ የለኝም ብላ ነበረ። ስለዚህ ከዚህ በኋላ ሰላማዊት እንግዲህ የልቧን አግኝታለች። የእኛም እንግዲህ ምኞት ለሰላማዊትና ለራፐር ሃሁቢትስ መልካም የፍቅር ጊዜና መልካም የትዳር ጊዜ ነው የምንለው። አይዟችሁ፣ ፍቅር መልካም ነገር ነው። በቅርብ ጊዜ ደግሞ ወጥታችሁ ሙሉ በሙሉ ያለውን ነገር ታስረዱናላችሁ ብለን ተስፋ እናደርጋለን። ለማንኛውም ሰላማዊት ዮሐንስና ሃሁቢትስ በአሁን ሰዓት የፍቅር ጓደኛሞች መሆናቸውን ይፋ አውጥተዋል ማለት ነው። በተያያዘ ዜና እንግዲህ ብዙዎቻችን በተለያዩ ድራማዎች ላይ የምናቃት እንደዚሁም የተለያዩ ፊልሞች ፕሮዲውስ በማድረግ የምናቃት ወጣቷ አርቲስት ብስራት ገመቹ ከአቶ አድማሱ ጋር ትላንትና እንግዲህ ጋብቻ ፈጽማለች። እንደሚታወቀው በአሁኑ ሰዓት ፋና ላይ አንድ ጥሩ የሆነ ሾው አላት አርቲስት ብስራት ገመቹ። ብስራት እንግዲህ ከዚህ በፊት ሌላ ትዳር ነበራት። ከዛም ትዳር እንግዲህ አንድ ቆንጆ ሴት ልጅ አፍርታለች። እንደዚሁም የአሁኑ ባለቤቷ እሱም እንደዛው አንድ ልጅ ከድሮ ባለቤቱ አንድ ልጅ አፍርቷል። ስለዚህ እሷም እሱም እንግዲህ የሁለተኛ ትዳራቸው ነው ማለት ነው። ትላንትና እንግዲህ ድምቅ ባለ ሰርግ ተሞሽራለች። አርቲስቶቻችን በተገኙበት የተለያዩ አርቲስቶች ተገኝተው ነበረ። ለምሳሌ መቅደስ ጸጋዬ እዛ ተገኝታ ነበረ። እንደዚሁም የተለያዩ ትላልቅ አርቲስቶችም ሰርጉ ላይ ነበሩ እና ደማቅ ሰርግ ነበረ። አርቲስት ብስራት ገመቹ ትላንትና በሰላም ተሞሽራለች። እንግዲህ ምኞታችን ለአርቲስት ብስራት ገመቹ እንደዚሁም ለአቶ አድማሱ መልካም የትዳር ዘመን ይሁን ነው የምንለው። የሳራና የአብርሃም ጋብቻ ይሆንላችሁ፣ ፍቅራችሁ ይበርታ፣ ይጽና ነው የምንለው። ከሰርግ ዜና ሳንወጣ እንግዲህ በተለያዩ ፊልሞች የምናውቀው እንደውም ከዊሳም አበሻ ጋር ብዙዎቻችን እናመሳስለዋለን አርቲስት ዮናስ አሰፋ
ናትል አርቲስት መክሊት እንግዲህ ሊጋቡ እንደሆነ ሰምተናል። እንግዲህ ሰሞኑን የቀለበት ስነ ስርዓት አድርገዋል የተለያዩ አርቲስቶች በተገኙበት። ለምሳሌ ሄኖክ አርቲስት ሄኖክም ተገኝቶ ነበር። ስለዚህ ድምቅ ያለ የቀለበት ስነ ስርዓት አድርገዋል ነጭ በነጭ ለብሰው። እንግዲህ አርቲስቶቻችን ባለፈው እንዳልናችሁ እርስ በርስ እየተጣበሱ ነው። በጣም በጣም ደስ ይላል። ስለዚህ ለዮኒና ለመክሊት እንግዲህ መልካም ትዳር መልካም የትዳር ዘመን ይሁንላችሁ ነው ምንለው። ፍቅራችሁ ጸንቶ የአብርሃም የሳራ እንደሚሆን ባለሙሉ ተስፋ ነኝ። በጣም በጣም ደስ የሚል ነገር ነው። በመጨረሻ ሳላነሳው የማላልፈው ጉዳይ ይሄ ከመዝናኛ ውጪ ነው። እንግዲህ ሰሞኑን ሚዲያዎቻችንን አጨናንቆ ያለው እነዚህ የታሰሩ የተጠለፉ ልጆች ናቸው። በደምቢ ዶሎ ዩኒቨርሲቲ ይማሩ የነበሩ የአማራ ክልል ተወላጅ ሴቶቻችን ከተጠለፉ እንግዲህ ይኸው ዛሬ 52ኛ ቀናቸው እንደሆነ ሰምተናል። እስካሁን ድረስ ምንም አይነት ግልጽ ያለ መረጃ የለም። ጠቅላይ ሚኒስትር ቢሮ ልጆቹ ተፈቷል፣ የተወሰኑ 5 ሰዎች ናቸው ያልተፈቱት፣ እነሱን እናስፈታለን ብሎ በባለፈው የተሳሳተ መረጃ ሰጥቶ ነበረ። ነገር ግን ቤተሰቦች ደም እንባ እያለቀሱ ምንም አይነት መፍትሄ እስካሁን አልተገኘም። ተፈቷል የተባሉትም እንግዲህ እስካሁን ድረስ ከቤተሰቦቻቸው አልተገኙ፣ ምንም አይነት መረጃ የለም። ስለዚህ ጠቅላይ ሚኒስትር ቢሮ አቶ ንጉሱ ያሉት ነገር ውሸት እንደሆነ ተረጋግጧል ማለት ነው። እንግዲህ በመላው አማራ ክልል የተለያዩ ሰልፎች እየተጠሩ ነው። እንደምታውቁት እናንተም እንደታዘባችሁት በተለይ ፌስቡክ እና ኢንስታግራም ላይ እንደዚሁም ትዊተር ላይ በጣም በጣም የኢትዮጵያን ሶሻል ሚዲያ እያጨናነቀ ያለ ጉዳይ ነው። ልጆቻችንን መልሱ በሚል መፈክር በጣም አርቲስቶቻችን፣ ፖለቲከኞቻችን እንደዚሁም የተለያዩ አክቲቪስቶች የዚህ የሶሻል ሚዲያ ተጠቃሚ ኢትዮጵያውያን ይሄን ነገር በጣም በጉልህ እያስተጋቡት ይገኛል። ልጆቹ እንዲመለሱ መንግስት ላይ ጫና ለማሳደር የተለያዩ ነገሮች እየተደረጉ ነው። ቤተሰብ በጭንቀት ሊሞት ነው እና በጣም እኔ እንደዚህኛው ልቤን የሰበረኝ ነገር የለም። መንግስት ጸጥ ብሎ ጆሮ ዳባ ለበስ ብሎ የሚሆነውን ነገር ረስቶ ያው እንግዲህ የሚያደርገውን ነገር ቀጥሏል። ምን አይነት አስተዳደር! እኔ እንግዲህ ዶክተር አብይ አህመድ አስተዳደር በዚህ ዙሪያ ላይ በጣም የተሳሳተ አቋም ነው እየወሰዱ ያሉት። ህብረተሰቡን ንቀው ምንም አይነት ነገር እስከዛሬ ድረስ አልተናገሩም። ልጆቹ በምን ሁኔታ ላይ እንዳሉ ይሙቱ ይኑሩ፣ እንደዚሁም የደረሰባቸው ነገርም ካለ ለምን እኔ እዚህን ያህል መቆየት እንዳስፈለገም አናቅም። ሌላው በጣም አስቸጋሪው ነገር ምንድን ነው? በዚህ አሁን በነሱ በሚገኙበት በተባለበት ስፍራ በኦሮሚያ በደምቢ ዶሎ እንደዚሁም በወለጋ አካባቢ ጦርነት እየተካሄደ ስለሆነ በአሁን ሰዓት ስልክም ሆነ ኢንተርኔት አይሰራም። ስለዚህ ደውሎ እንኳን ለማናገር አይቻልም። እንደ ቤተሰብ ቁጭ ብላችሁ ብታስቡት ምን ያህል ከባድ እንደሆነ መገንዘብ ይቻላል። እና እንግዲህ 50% ነው የሴት ካቢኔ ያለን የተባለው። አንዷም ሴት ወጥታው የተናገሩት ነገር የለም። ዝምታቸውን መርጠዋል ማለት ነው። እንግዲህ ጊዜው እየገሰገሰ ነው። ሰሞኑን እንግዲህ በጣም ትላልቅ የሆኑ ሰልፎች በአማራ ክልል ይካሄዳሉ። ጥር 19 እንደሚካሄድ ሰምተናል። እና እንግዲህ ምኞታችን እነዚህ ልጆች እነዚህ የድሃ ልጆች ያልፍልናል ብለው ዩኒቨርሲቲ ገብተው ህይወታቸውን ሊቀይሩ ይጣጣሩ የነበሩ እነዚህ ጨቅላ ልጆች በሰላም ከናፈቋቸው ቤተሰቦቻቸው እንዲቀላቀሉ እና የእኛ መንግስት በዚህ ጉዳይ ላይ ሳይውል ሳያድር መልስ ቢሰጠንና ያለውን ነገር ቢያስቆምልን በጣም በጣም ደስ ይለናል። ለምን በጣም የኢትዮጵያ ህዝብ በጣም እየተጨነቀ ነው ያለው። እንግዲህ ለጠቅላይ ሚኒስትሩም የምንለው እባክን ነገሮች ሳይባባሱ በዚህ አስቸጋሪ ጊዜ የሆነ መፍትሄ የሆነ መልስ እንዲሰጠን እንጠይቃለን። እንግዲህ እነዚህን ልንነግራችሁን የመጣ ነው። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉን። በያላችሁበት መልካሙን ሁሉ እመኛለሁ። መልካም የረፍት ጊዜ እላለሁኝ። ሀሳባችሁን ኮሜንት በማድረግ ግለጹልን። እናመሰግናለን። ጤና ይስጥልኝ።